አባቴን መተካት እንደሱ መሆን እንዴት እንደምቻል አላቀ በጣም ማበረታታት አለ ሰው የነሱ አንድ አካል ነው እድለኛ ከሚባሉት ሰዎች መካከል ሊሆንክ ይመስለኛል ሙዚቀኞች የራሳቸውን አልበም ብለው ሲያወጡ ፕሮዲውሰር ሆኖ የራሱን አልበም መስራት ይቻላል የኛም የኢትዮጵያ ሙዚቃ ቢልቦርድ ላይ እንዲታይ ተጽዕኖ እንዲያመጣ የሙዚቃ ቀናባሪ ግጥምና ዘማ ጻፊ ያምለሞላ ባላለሁ በእልፍ አልበም ዙሪያ በዚህ ሳምንት የመሰንበቻ ፕሮግራም እንግዳ ነኝ ያምለሞላ እንግዳይ ስለሆንክ በአድማጮች ስም አመሰግናለሁ እኔም ደግሞ በጣም አመሰግናለሁ እናንተ ፕሮግራም ላይ በመቅረቤ ለሁለተኛ ጊዜ ነው የተገናኘነው ተለውጣሃል ለውጡ አንድ ትዳር ይዛሃል እንዴት ነው ትዳር ደስ ይላል ያን ጊዜም እኮ አግብቼ ነበር አሁን አባትም ተጨመረ ማለት ነው አባትነት ምን ስሜት አለው አባወራነት ትዳር በራሱ አባቴና እናቴ ያሳዩኝ በጣም ብዙ አሪፍ መልካም የሆነ ነገር ስለነበረ ይመስለኛል ለኔ ሳይቀልልኝ አይቀርም እንግዲህ አባቴን መተካት እንደሱ መሆን እንዴት እንደምቻል አላውቅም ግን እየሞከርኩኝ እንደሱ ጥሩ አባት እንደሱ ጥሩ ባል ለመሆን ያምለሞላ ሙዚቃ አቀናባሪ ነህ ግጥምና ዜማ ትሰራለህ ፕሮዲውስም ማድረግ ሚና ውስጥ አለ በኋላነት ዛሬ ተገናኘ ነው እልፍ ስለተባለው አዲስ አልበም ነው ቀንጨብ ቀንጨብ ያደረክ በዩቲዩብ ገጽ ላይ ለአድማጮች ያቀረብክ ነው ጣዲቄ መጀመሪያው ስራ ነበር አሁንም ድረስ ትላይ አዲስ ስራዎች እየወጡ ነው ስለሱ እናነሳለን ያምለሞላ የዘሩባቤል ሞላ ታናሽ ወንድም ነው ዘሩባቤል ሞላ እንግዲህ በጣም ተወዳጅ የሆነ አልበም አለው እንፋሎት ሙዚቃ ቤት ውስጥ በነጻነት እንድትጫወቱ በተፈቀደ ነበር በጣም ከድሮም ጀምሮ አባቴ ጊታር መጫወት ይፈልጋል ያለውነለትምና ዘርሽ ፒክ አረገው በኋላ ላይ ግን እናቴ ናት እኔ ሙዚቃ ትምህርት ማለት ድገባ የከፋፈችኝ እኔ ሐሳቡ አልነበረኝ ማለት ዝም ብለ ሙዚቃ ምናምን ትንትላል ግን ሞር ሲሪየስ ያረገችብኝ ሷራት እና በጣም ማበረታታት አለ ሰው የነሱ አንድ አካለን ሁለታችንም ዘሩባቤል ቀድሞሃል እሱ ቀድሞኛል አዎ የትንሽ አመት ልዩነት ስላለን እሱ ቀድሞኛል እንዳየው ጎበዝ ድምጻዊ ጎበዝ በጣም ጊታሪስት ወንድም አለኝ ስንመካከር ብለን ለሰጋችን ውሃና ዘይት ውሃና ዘይት ብሶ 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 አልበሞችህን ባነሳ ደስ ይለኛል አንተ ፕሮዲውስ ያደረካቸው ያቀናበርካቸው የቤቲጂ የቸሊና ራሱ ደግሞ የዘሩባቤል ሞላም አልበም ያምለሞላ ሚለውን ስም በደንብ እንድናቀው በብዙ የሙዚቃ አፍቃሪዎች ዘንድ እንዲታወቅ አድርጓል ስለ አልበሞቹና ስለ ሂደቱ ብናወራ ደስ ይለኛል እያንዳንዱ ሰዎች ጋር ምን በሰራበት የነበረው ጊዜያት እና የነበረው ነገር እኔ እድለኛ ከሚባሉት ሰዎች መካከል ሊሆንክ ይመስለኛል ምክንያቱም እንዳው እግዚአብሔር ነገር ሆኖ ጥሩ ዘፋኞች ጋር ነው የሰራሁት በሰዓቱ እንግዲህ ስንጽፍ ሲጻፍም ሲሰራም የነበረው ሂደት ያው እኔ ነገሮችን በቁም ነገር ነው ሞስዳቸውና ያንዳንዱ ዘፈኖች ያንዳንዱ ሐሳቦች ያንዳንዱ ምን ሄድባቸው አካሄዶች ልናረጋው ምናስበው ነገሮች በሙሉ ታስበውበት በደም ታቀደውበት በደም አብላልተ ነውና ሁሉም አይ ቲንክ አርቲስቶች ይሄን ነገር ይፈልጉታል የነበረን ነገር ሁላችንም ጋር አንድ አይነት ተመሳሳይ ነገር ነው የሆነ ለውጥ ማምጣት የሆነ አይነት አካሄድ መፈለግ የሆነ አይነት ሐሳቦች ማንሳት ለትውልድ ወደ መልካም ያመጣ አለ አይደል ይሄ ቁም ነገር ያላቸው የፍቅርም ቢሆን ያልተበላሸ ያልተመረዘ እንደዚህ አይነት ነገሮች ነበር እናስበው የነበረው ك
ከድሮም ጀምሮ መመኖጫጭር አለ። መመኖጫጭር ስለ ያው ላሳንሰው አልፈልግም። ያው መጻፉ መدرسው ብዙ ነገር አንድም እናቴን ትምርት ቤት ሙዚቃ ትምርት ቤት እንደገባ ያደረገበት ምክንያት እምጽፋቸው ብዙ ጽሁፎች ስለምታይም ስለነበር ነውና ሶ ከድሮም ጀምሮ ጽሁፉ አለ። በኋላ ላይ ነው ሙዚቃ የመጣው። ማቀናበሩ ምናምን ሙላ ሙዚቃ አቀናባሪ ነ ፕሮዲውስ ታደርጋለህ ግጥምና ዜማ ትደርሳለህ። ለዚህ ሁሉ መነሻ ኤልያስ መልካን እንደ አራያ ነው የምትከተለው። ኤልያስ አሁን የተከስናቸው በግጥም የሚያነሳቸው ሐሳቦች ዜማ ላይ ፕሮዲውስ ያደርግ በቅንብር አዳዲስ ነገሮችን ለአድማጮች አበርክቷል። የሱን መንገድ የመከተለ መነሻ ምንድነው? ያው እንግዲህ ኤሊ ያው ኤሊ ነው ማለት ነው ኤልያስንና ሶ ኤሊ ያደረገው ነገር እኔ እንግዲህ መርገም ያለብኝ ነገር አይደለም ስለሚታወቅ እሱ ለመለወጥ የሚፈልጋቸው ነገሮች አንደኛውና ዋንኛው ነገር ግጥሞች ላይ ያለውን ነገር በጣም መለወጥ ይፈልጋል ወይ ደግሞ ማሻሻል ይፈልጋል። ከዛ ከኤሊ በፊት መጥፎ ናቸው ለማለት አይደለም ግን መጥፎ የነበሩ ነበሩ በኤሊም ታይም ደግሞ መጥፎ የሚጻፉ ነበሩ። ዘፈንን በተመለከተ ሐሳቦች ላንድ ሰው ገምቢ የሆኑ እንጂ አንድን ሰው ወይ ራሱን እንዲያጠፋ ወይ ደግሞ ሴትን ሲመለከት ሴትም ደግሞ ወንድን ስትመለከት ወደማይሆን ነገር እንዲመራ አይደለም ሐሳቡና ሶ የሱን ፍላጎት ንዝናናበት እንደሰት ሁሉ ነገር ምክር መሆን የለበትም ሁሉ ነገር የግድ ቁም ነገር ተብሎ የሚታሰቡት ነገሮች ብቻ መሆን የለበትም። እኪ ያዋዛን እየተጫወተን እየተደሰተን አላ አይደል የሆነ ቦታዎችም ያሳለፈን ግን በስርዓት የሚል ነገር ስለነበረው አይ ቲንክ ሱ በጣም ይሄን ነገር በጣም ፖፑላራይዝድ አርጎታል። ለኔም ስፔሻሊ ዘፈን አጻጻፊ ላይ አንድ የወሰድኩት ነገር ቢኖር ወይም እኔን ተጽዕኖ ያደረገብኝ ይሄኛው ነገር ነውና ኤሊ ስለሆነ ተጽዕኖ ስላረግ መጣ ወይም ጥሩ ነገር ስላመጣ ብቻ ሳይሆን ሳስበው ትልቅ ነገር ነው ልክ ነበር። ምክንያቱም እኔ ትውልድ ነገ እንዲወክሰኝ አልፈልግም የማይሆኑ ሐሳቦችን አንስቼ ሶ ኤሊ የሚያነሳቸው የነበሩት ዘፈኖች የሚከራከርባቸው የነበሩት ሐሳቦች ወደድኳቸው። ሶ እሷን ነገር እንደ ዋና አድርጌ መጠቀም ፈልጋለሁ። ጀግናለች ብላ የሷን ኑሮ ሁሉ ገታ ለፈጻለች ተወጋች ነፃነቱን ብላ ወደቀች ተመናፈሳ ያምሉ ሞላ ዋና የተገናኘንበት ጉዳይ ስለ አልፍ አልበም ልናወራ ነው። አልፍ አልበም ያው በሲዲ እናገኛለን እየተስፋ አድርጋለሁ። አሁን ያው ጊዜው የዲጂታል ሆነና በዩቲዩብ ገጽ ላይ በየሳምንቱ አዳዲስ ስራዎችን እየለቀክ ነው። መነሻ ምን ነበረ? እንግዲህ አልፍ አልበም ሲባል ያምሉ ሞላ ፊት ታምራት ፊት ቤተልሔም ፊት ከለ የተባለ ነው የሚሰራውና የመስፈን ሚና የለህም ነገር ግን ስምህ ለምን ቀዳሚ ሆነ? አልበም ሚለው ግን ሐሳብ ስለዚህ ራሴ አልበም ሳስብ ከድሮም ጀምሮ እነ ኩዊንሲ ጆንስ እነ ሳንታና ሃይ ስኩል በነበርኩበት ሰዓት እማያቸው ሙዚቀኞች የራሳቸውን አልበም ብለው ሲያወጡ በዛ ሰዓት የነበሩት እነ ሳንታና እነ ኩዊንሲ ጆንስ ሙዚቀኛ ሆነው የራሳቸውን አልበም ሲሰሩ ሳይ የፈጠረብኝ ነገር ኦኬ ሙዚቀኛ ሆኖ ፕሮዲውሰር ሆኖ የራሱን አልበም መስራት ይቻላል የሚል ነገር እንዲዝ አረገ። እነዛ ሙዚቀኞች እነዛ ሌላ ዓለም የሚደመጡት ሰዎች ኖርማል ነው ማለት አንድ አቀናባሪ ማለት በስሙ የመልቀቅ ነገር አለ። እነሱ እንደው አሁን ያልጠቀስኳቸው ሰዎች ሳንታና ኩዊንሲ ጆንስ ምናምን እነሱ እንኳን ያልጻፉ ግጥምና ዜማ አልጻፉ አልበማቸው ላይ ቅንብሩ ላይ ነው በስማቸው ነው ያንን ነገር ያወጡት። ይሄ አልበም ላይ በሙሉ እኔ ያልጻፍኩት ዘፈኖች ሁሉ በሙሉ እኔ ጻፍኳቸው ዘፈኖች ናቸው ግጥምም ዜማ። ሶ ከኔ ጋር ይሄንን ጀርኒ ሊሄዱ የሚፈልጉ ሰዎች ይሄ ፕሮጀክት ላይ በደስታ ሊሳተፉ የሚፈልጉ ሰዎች እና የማምንባቸው ቸው ልጆች ጋር እየሰራ ነው። የመጀመሪያ የአልፍ ስራ ጣዲቄ ነው አይደለ? ያምሉ ሞላ ከታምራት ስር ሺጋ የተጫወተው ስለ ጣዲቄ ብናወራ ደስ ይለኛል። ጣዲቄ አንዳንድ ጽሁፎች አያለው። ጣዲቄ ስለምትባል በድሮ ዘመን የነበረች አዝማሪ እንደሆነ አንዳንድ ሰው አክቹሊ ጽፎ አያለውና ወነለ መናገር ስለሷ አይደለም
ሐሳቡ ግን የተጻፈበት አንደኛ ነገር ምንድነው? በድሮ ዘመን ሐሳቡ በድሮ ዘመን የነበረ ሰውዬ የዛሬ 100 ምናምን አመት በፊት ብዙ ቴክኖሎጂዎች የገባበት ጊዜ ነው እና አንድ ሰው ነበረ ወደ ፊተኛው ኢትዮጵያ ወይም አሁን ወዳለንበት የሚያመጣት ልክ እሱ ማሽን ውስጥ ገብቶ አንድ ሰው እንግዲህ በዛ ዘመን ወደፊት እንዲያይ ምን አይነት ትውልድ ምን አይነት ሀገር እንደምትሆን እንግዲህ ምኒልክ እንግዲህ ልከውት አይነት ነገር ነው ሰውዬው እና እንግዲህ መጥቶ ነው ወደዚህኛው ዘመን መጥቶ ነው ሚስቱን ያሰበ እየዘፈነላት ነውና ከታምራት ስለሽ ጋር የሚገርም ዘፋኝ ነው ከሱ ጋር እየሰራ ነው ፕሮጀክቱና ሙሉ እየሰራ ነውና ሶ እሱ ላይ በደም የሚገለጹ የተለያዩ ሐሳቦች ይኖሩታልና በመናብ ዓለም የተሰራ ሐሳብ ነው እንጂ ስለሆነ ጊዜ ስለነበረ ሰው ወይም የሆነች የሚወዳት ሴትዮ አይደለም ይሄ በታሪክ ከታሪክ ከእውነተኛ ታሪክ የመነጨ አይደለም በመናብ የመነጨ ታሪክ ነው ስለ ፌላ ደግሞ በጣም ሌላ ምትገርም ዘፋኝ ሳም ደዚው አልበሙን ይሷን እየሰራው ነውና አዲስ ናት ብዙ ሰው ወደውታል እንግዲህ እሱም ደግሞ ሌላ ያው ስለ ግጥሙ ማብራራት አልፈልግም ምክንያቱም ግጥሙ ግልጽ ነው ያው ያለንበት ጊዜ ያሳለፈን ያለነው ነገር ነው በደንብ የሚያነሳውና ወደ ሆነ አስተሳሰብ ወደ ሆነ ፍቅር ወደ ሆነ አንድነት እንድንመጣ በሌላኛው መልኩ የሚያወራ ዘፈን ነው ምኞት ላይ ያለ አይደል እንዲህ ቢሆን የሚል ይዘት ያለው ነውና እሷን በጣም መጣብቃት ሌላ እንደነ ቤቲጂ እንደነ ቸንሊና ብዙ ነገር ተፈጥራለች ቢዬ መጣብቃት አርቲስት ናት በተለም ሸረፈዲን ጋር እንምጣ ኢትዮጵያ ውስጥ ያው በጣም በርካታ ቀኝቶች አሉ አይደለ ማህበረሰብ ውስጥ ያለው አዛዛየሞች እሱን ለማነሳሳት የቻልክበት ስራ ይመስለኛል ምን ሰማው የሙዚቃ ቀኝት አዛዛየማ እንዴት ተጣመራችሁ ከቤቲ ጋር ያው የኛ ላይ ነው ማቃት ሶ የኛ ላይ በጣም የሚገርም ድምጽ እንዳላት የተገነዘብኩት እነሱ ጋር የሰራሁት ፕሮጀክት ነበርና ይሄንን ዘፈን ሳስብ ቤቲን ያሰብኳት ጽፌው ማለት ነውና እሷን አሰብኳትና ተጠራዋት መጣች ይሄንን ሙዚቃ ሰራ አይ ይሄ ሙዚቃ እንድነው she's young ወጣት ናት so የፖፕ የውጪ ፖፕ የሚባለው አሁን ለምሳሌ እና አሪያና ግራንዴ ዱአ ሊፓ እንደዚህ የመሳሰሉ አርቲስቶች አሉ እና ቴለር ስዊፍት ምናምን አሉና በኢትዮጵያ ልክ እንደሱ አይነት ከለር በኢትዮጵያ ያዛዜ በኢትዮጵያዊ ቅኝት በኢትዮጵያዊ ሪትም ልክ ግን ቢልቦርድ ላይ ውጪ ቢልቦርድ ቻርት ላይ የሚሰሙት አይነት ስሜት ያላቸው ዘፈኖች ለማምጣት ነው የተሰራውና አንደኛ ወጣትነቷ እንዲገልጥ ፈልጋለሁ ከዛ ደግሞ የኛም የኢትዮጵያ ሙዚቃ ቢልቦርድ ላይ እንዲታይ ተጽኖ እንዲያመጣ አዛዜሙ ቲፒካል የኢትዮጵያ አዛዜሙ ግን ሙዚቃው አሰራሩና አካሄዱ ስርስር ያሉ ዲቴሎች አሉ። እነሱ ዌስተርኖቹ ሲሰሙት ወይም ደግሞ የውጭ ያሉት ሰዎች ሲሰሙት ያውቁታል። ለነሱ የለመዱት የሚመስለው ነገር ግን ባለመዱት መልኩ ለማምጣት ይፈልጉትና ይሄ ነገር በደም ማቀጣጠል ነውና ሌላ
ያንጉ ጀነሬሽን የራሱን ደሞ መንገድ የኢትዮጵያን ነገር እየከተተ እንደዚህ ማረግ በነችል አይልጁ ከፍቶኝ ዛሬ ዋለሁ ምንድነው ሚስጥሩ ወና መናሴ ሆን ሞቅ ብሎ መንደሩ ለልቤ ደስታ ሆነ ባይታሩ ያኔ እንደሆነ ዳሄ እንዳልተፋቀር ሀሚ እንግዲህ የሁላችንም ታናሽት ወይም ልጅ ናት አይደል ከልጅነቷ ጀምሮ ስናያት የቆየ ነውና so ይሄኛውም ልክ እንዳልኩት ልክ እንደ ቤቲ ሷን ሪፕረዘንት ሊያደርግ የሚችል ጊዜዋን እድሜዋን ሊገልጥ የሚችል እንደገና ደግሞ የተለመደችበት መንገድ አለ ያሁን ኦፔራ ላይ ያላት ነገር ነው ብዙ ጊዜ አይደል መጀመሪያም ይወጣችበት ስራ እሱም ስለነበር ሰውም ያቃ ብዙ ጊዜ በዛ ነው ባህላዊ በሆነው መልኩ አትታወቅ አንዳንዴ ያለመቻል ሁሉ እስከሚመስል ድረስ so እንደ ኢትዮጵያዊነቷ ሷም እንደ አይነት ሙዚቃ መስራት እንደምትችል እንደ አይነት ሙዚቃ ውስጥም እንደሆነ በዛ ላይ ደግሞ እስከዛሬ ከሄደችበት ደግሞ ሌላ አይነት ደግሞ ዳይሬክሽን ለመውሰድ ታስቦ የተጣመረበት አረንጃኔ አልሆናነ ታዛቆኒ አራዋይኒ እጅቶይኒ አልፋሁን በዚህ ሳምንት የወጣው አዲሱ ስራ ዲበኩሉ እንደዚሁም ደግሞ ሚኪያሴት ያለበት ታምራ ስለሽ አንድ ላይ ሆኖ የሰሩት ስራም ነው የተገናኘንበትና እሱንም ጋብዘን ስለምንስናበት እሱ ላይ ደግሞ የተነሱ ጉዳዮችን ጠቃክሰን አርማቻችንን መንጋብዛቸዋለን ሶስት ሙዚቀኞችን አጣምራሃል ያው ሶስቱ ሜት ላይ የቀለም አላቸው በጣም በጣም ደስ የሚሉ መወዳቸው ያው ዲበኩሉ በጃኖ ባንድ ነው ብዙ ጊዜ የምናውቀው ከሱ ጋር አልበም ሰርተናል ማለት ግማሽ አልበም ሰርቻለሁ ከሌላም ሰው ጋር እንዲሰርቱ ማለት ነውና አሁን በቅርቡ ለማውጣት እየተዘጋጀ ነው ሚኪያሴትም ደግሞ እንዲሁ ከሱ ጋር ሙሉ አልበም ይጨርሰናል አሪፍ ነገር ያመጣል ብዬ ማስበው ሰው ነው ታምራት ደግሞ ያው ቀድም እንዳወራሁት በጣዲቄ ሰምታችሁታልና ሶ ምንድነው ሶስት ሰው ነው እዚ ላይ እየቀላቀልኩት እስካሁን አንድ ባንድ ያደረኩ ነበር እየለቀኩት የነበረውና አሁን ደግሞ ለየት ያለ ደግሞ ሞቀ ባለ መልኩ ያው እንዳያችሁት በሙዚቃ በሚዚክ ቪዲዮ ተሰርቶለት ነው ይሄኛው ሌሎቹ እንዳለ በኦዲዮ ነውና ይሄኛው ፔፖኒ ሰኛ ፔፖኒ ማለት በስዋሂሊ ፓራዳይዝ ማለት ነው ወይም ገነት ነገር እንደማለት ነውና ይሄም ቀድም ያልኩት ነገር ነበር ዌስቶቹ ወይም የውጭዋል ምራማን ወይም ደግሞ የዚህም ደግሞ የምራብ አፍሪካዎቹ የሚያደርጉት ነገር አንድ የሆነ ቃል ለሌላው የሚያቀውን ነገር ጨምረው ሰውን ወደዛ ሙዚቃ ያመጡታልና ያው የዲስኮ የ1978 ወይም እስከ 80ዎቹ አካባቢ ላይ የነበረ ሙዚቃ ይሄ ዲስኮ ፋንክ ምናምን የሚባሉ ሙዚቃዎች አሉና በሱ በኢትዮጵያም ዋሽንት ማሲንቆ ክራር ናም ተጨማምሮ ነው የተሰራው ካኑ ደርሷል ኃይሎ ጋውሰርኩ ተዘጋጅቷል ወይ ሁሉ እንደዋጉ ሰንዳል በል ሳይተልፈኝ ኑሮ ስወካከል ላያል ፈጠሮ ሶስቱም የተለያየ ቀለም አላቸው ቀድም ለመጥቀስ እንደሞከርኩትና አንድ ለማድረግ እንደ ፕሮዲውሰር እንደ አቀናባሪ እንደ ሙዚቃው ባለቤት የነበረ ፈተና እንዴት ያለ ነበር? የሚገርም ጥያቄ። እውነት ለመናገር ያንዳንዳቸው የተለያየ ነገር አላቸው። አሁንም እድለኛው ያው ሁሌም ጥርጣሬ ያለ ይሄ ነገር ይመጣ ይሆን? በሬንጅ አንጻር ራሱ ይሄ ያለ አይደል ኪው ላንደኛው ሊስማማ ይችላል ላንደኛው ላይስማማ ይችላል ቃላት ላይ ራሱ ላይ መጣ ይችላል ዜማው ላንዱ በጣም ከፍ ያለበት ሊሆን ይችላል ላንዱ ደግሞ በጣም የወፈረበት ይሆናል አላቀም ለሁሉም ተሳካ ያው ምን አደርጋቸው ማስተካከያዎች ነበሩ አንደኛው ላይ ይበልጥ እንዲያምር አንደኛው ላይ ይበልጥ እንዲስማማ አንደኛው ላይ እንደዚህ እንዲሆን ነበርና ያው ታሜም ደግሞ የድሮ አዛዜም ይዞ ነው የመጣውና እሱንም ነገሩ ደግሞ እንዲለቀው አልፈልኩም ነበርና ሶስቱ ተገጣጠሙልኝ እግዚአብሔር ምረዳኝ እነሱም በጣም ጎበዝ ዘፋኞች ናቸው።
ያምሉ መነሻችንን እልፍ አልበም አሁን እየሰራቸው የሚገኙ አዳዲስ ስራዎችን አደረግንና የሙዚቃውንም ዳሰሰን ዘለቅ ያለ ቆይታ ለማድረግ ሞክረናል። ቅድም ተቀስተ አድርገዋል። ሙዚቃ ታቀናብራለ፣ ፕሮዲዩስ ታደርጋለ፣ ግጥምና ዜማ ትሰራለ። ዘሩባቤል ደግሞ ጎበዝ ዘፋኝ ነው እና ዝፈን ዝፈን አይለህ ማለት እንደው የሆነ አንድ ነጠላ ሙዚቃ እንኳን አትሞክር? እቺ ማሳሳቻራት ነው በፍጹም ማለት ልቤ የሚለበት አበላሽ ያለውን ብዬ ማስባለሁ። ቦታ አንዳንዴ ስለቻልከው ስላልቻልከውም አይደለም። ቦታ የሚባል ነገር አለ። ሁላችንም ስፍራችንን ስናውቅ የሚሰራው ነገር በለጠ ያማረ ይሆናል። መውደድና መሰጠት እኮ ይለያያል። ኤግዛክትሊ ማለት ስለወደድከው ያ ነገር ያንተ ነው ማለት አይደለም። ሚኪን እንደዚሁም ደግሞ ዲበን ታምራት አዲስ ስራቸውን ጋብዘን እንሰናበታለን። ከዚህ በኋላ መልካም የስራ ህይወት የተቃና የሙዚቃ ጉዞ እንዲሆንልህ እመኛለሁ። ይባርባጭም ስም በጣም ነው ማመስገን። እኔም ማመስገናለሁ። ማመስገን መፈልገው ሰዎች አሉ ከተፈቀደልኝ። አንደኛ ምን ጀመረ እንደዚህ አልበሜን አውጥቼ ስለቀው በራሳቸው ተነሳሽነት ገብተው የሚጽፉ ኮሜንት የሚሰጡኝ የሚያበረታቱኝ ያን ነገር ሼር የሚያደርጉልኝ የዘመኔ ልጆች በጣም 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 ላመሰግን ፈልጋለሁ። አብሮኝ የሚሰሩ ልጆች አሉ ከኔ ጀርባ ሆኖ። እኔ ብዙ ጊዜ ከብዙ ዘፋኞች ጀርባ ነበርኩ። አሁን ደግሞ ከኔ ጀርባ ደግሞ ያሉ ልጆች አሉ። እነሱም አንደኛው ይሄ የምታዩትን ቪዲዮዎች የሚሰራልኝ ጸጋዬ ደስታ ይባላል። ሌላኛው ሰው ፋኑኤል ልዑል ይባላል። እሱም የሚገርም አርት ዲዛይን እንደዚህ የምታዩቸውን ፖስተሮቹን የሚሰራቸው እሱ ነው። ሌሎቹን ደግሞ አብረውኝ የተሳተፉ ዘፋኞች፣ የሚገርሙ ሙዚቀኞች፣ የሚገርሙ ልብ ያላቸው ቅንነታቸው እዚህ መጥተው በቃ በደስታ ተማምነው ከኔ ጋር ለመስራት እኔም የኔ ፕሮጀክት ላይ ለመሳተፍ በፍቅር እየሰሩ ያሉትን ከዚህ በፊት የወጡትም ዘፋኞች ከዚህም በኋላ የሚወጡትን ዘፋኞች በሙሉ ላመሰግን ፈልጋለሁ። በጣም እናመሰግናለን። እንግዲህ አዲሱን ስራ ደግሞ እኛ እንጋብዛለን። የሚኪ የታምራትና የዲበን እሱን እንጋብዛለን። አድማጮቻችን መሰንበቻችን ይቀጥላል። መልካም ጊዜ።